አሉባልታዎች በሙሉ ከንቱ ሆኖ የአባይ ግድብ የዳሴው ግድብ የኢትዮጵያ የልማት ምንጭ የሆነው የአባይ ግድብ በትላንትናው ዕለት ስራ ጀመረ፣ አገልግሎት መስጠት ጀመረ፣ የመጀመሪያ ደረጃ አገልግሎት መስጠት ጀመረ ሲባል የተሰማኝ ደስታ ወደር የለውም። ታላቁ የዳሴ ግድብ ስራ በመጀመሩ 375 ሜጋዋት ኃይል በማመንጨቱ እጅግ በጣም ደስ ብሎኛል። እንደ አንድ ኢትዮጵያዊ በጣም ደስ ብሎኛል። እሱ ግድብ ማለት በኢትዮጵያውያኖች ደም የተገነባ በአጥንታቸው ፌሮ ሆኖ ደማቸው ውሃ ሆኖ ስጋቸው ደግሞ አሸዋ ሆኖ የተገነባ ግድብ ከመሆኑ የተነሳ በጣም ነው ደስ አለኝ። በጣም ነው ኢትዮጵያውያኖችንም እንኳን ደስ አላችሁ ልላቸው የምፈልገው። አገልግሎት መጀመሩ በጣም እድለኛ ነኝ፣ በጣም ደስ ብሎኛል። ምክንያቱም ብዙ መንግስታት ከዚህ በፊት ኢትዮጵያን ሲመሩ የነበሩ መንግስታቶች ሞክረዋል፣ ግን አልሆነም። በዚህ በኔ ትውልድ ላይ ደግሞ ስራ መጀመሩ በጣም ለየት ያደርጋል። በጣም ደስ ብሎኛል። በእርግጥ አሁን የኢትዮጵያ ህዳሴ ግድብ ከተጀመረበት ጀምሮ ወደ 10 ዓመታት ኃይል አስቆጥሯል። በዛ ጊዜ ላይ ከዚህ በፊት የነበረ ነገር ገንዘቡ እየተበላ ነው የሚባል ነገር ኩሽኩሽታ በሰዎች አንደበት አካባቢ ላይ ነበረና፣ ግን ይሄ ከነጣቂዎችና ከተኩላዎች እጅ ላይ ተነጥቆ ኢትዮጵያውያን ሙሉ ከጫፍ እስከ ጫፍ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ሁሉም በተባበረ ክንዱ የኢትዮጵያውያንን ደም የሆነውን የህዳሴ ግድብ ለዚህ ደረጃ በማድረሱ በጣም ደስ የሚል ነገር ነው። በጣም ደስ ይላል። ሁኔታው በጣም አርኪ ነው። ለወደፊቱም ያው ተስፋ አደርጋለሁ በኢትዮጵያ ማለት ነው። በኢትዮጵያነቴ ደስ ይለኛል። ይሄ የተጀመረው የህዳሴ ግድብ የልፋታችን፣ የሞራላችን፣ የኪሳችን፣ የካዝናችን፣ የደሞዛችን፣ የወዛችንና የላባችን ውጤት እስከሚጠናቀቅ ድረስ የሆሳና ህዝብ ሆነ የኢትዮጵያ ህዝብ ሁሉም ከዚህ የተጀመረውን ልማት ከማሳካትና ግብ ከማድረስ ወደ ኋላ እንደማይል እና እኛም የመንግስት ሰራተኞችም፣ ነጋዴዎችም፣ ነዋሪዎች በሙሉ የኢትዮጵያውያን በሙሉ ይህንን ህዳሴ የተጀመረውን ህዳሴ ለማስጨረስ እንቅልፍ አይዘንም። ከዚህም በኋላ እኔ የተጠየቅኩትን አባይ ግድብ አልቆ ገጠር ሁሉ ብርሃን እስከሚሆን ድረስ የአብይ ራዕይ እስከሚያልቅ ድረስ እኔ እስከ መጨረሻ ማንኛውም ኢትዮጵያዊ የሆነ ወጣት የትም ሀገር ላይ በየሀገሩ ያለው ወጣት አሻራ ማስቀመጥ አለበት።